ሄሎ፣ ሰላም ጤና ይስጥልኝ። ባለፈው እንግዲህ አዲስ ፕሮጀክት ሰርተናል፣ ሜቨን ፕሮጀክት ሰርተናል። እዛ ፕሮጀክት ውስጥ ደግሞ ያው ዲፔንደንሲ አስገብተናል፣ እንደዚሁም ደግሞ ሰርቭሌት መስራት አለመስራቱን ቼክ አድርገን ነው ያቆም ነው። ዛሬ እንግዲህ ከዳታቤዝ ጋር ያለውን ኮኔክሽን እንሰራለን። ለዛ አንድ ክላስ እንስራ። እዚች ጋር ለምሳሌ ያል ኒው፣ ያንን ሀንድል የሚያደርግ አዲስ ክላስ ልስራ። ዲኤኦ ልበለው ዳታ አክሰስ ኦብጀክት እንደማለት ነው። የፈለግኩትን ስም መስጠት እችላለሁ። ይሄ ግን ሪሌቫንት ስለሆነ ነው ዲኤኦ ያልኩት፣ ከዳታቤዝ ጋር አክሰስ የሚፈጥርልን ስለሆነ እና እዚህ ውስጥ ምንድን ነው የማደርገው? ለምሳሌ ያል ሜተድ ይኑረኝ። ያም ሜተድ ፐብሊክ ሪተርን ታይፑ ቡሊያን ይሁን። ለምሳሌ ያል ዳታቤዝ ውስጥ መክተት ነው ስራው፣ ሴቭ ማድረግ ነው። ከዛ በኋላ ምን ያደርጋል? ሰክሰስፉል ከሆነ ትሩ፣ ካልሆነ ፎልስ እንዲል ነው የሚያደርገው። እና ይሄንን ሜተድ ስሰራ ኦብጀክት እንዲቀበል ነው የፈለግኩት። ዩዘር ኢንፎርሜሽን ተቀብሎ ዩዘር ኢንፎርሜሽን ተቀብሎ ሴቭ እንዲያደርግ ነው የፈለግኩት ይሄ ሜተድ። አሁን ላይ ዩዘር የለንም፣ ለዛ ዩዘር ኦብጀክትን እንፍጠር። ክላስ ዩዘር የሚባል ክላስ ሰራው። ይሄ ክላስ እንግዲህ የራሱ የሆነ አትሪቢዩቶች ይኖሩታል። ያ ምንድን ነው? የመጀመሪያው ኔም ነው። ለምሳሌ ያል ፕራይቬት ስትሪንግ ኔም አለ። ፕራይቬት ስትሪንግ ሴክስ ጾታ አለ። እንደዚሁም ደግሞ ፕራይቬት ስትሪንግ ፉድስ። ምናልባት ከዚህ በፊት የሰሯቸው ቪዲዮዎች ጂኤስፒ ላይ ካያችሁ አንድ ፎርም ሰርቼ ነበረ። እዛም ላይ ስም፣ ጾታን እንደዚሁም ደግሞ ሰውየው የተመገባቸውን ምግቦች ወይም የወደዳቸውን ምግቦች ይመርጣል፣ ካንትሪውን ይመርጣል፣ እንደዚሁም ደግሞ ሪማርኩን ይጽፋል። ያንን ፎርም ለመጠቀም ብዬ ነው በዛ ፎርም የምሰራው። ፕራይቬት ስትሪንግ እንበልና ካንትሪን የምንቀበልበት ነው። ፕራይቬት ስትሪንግ ልክ ነን እስካሁን። ፕራይቬት ስትሪንግ ዳታ ታይፕ ስትሪንግ ሪማርክስ የሚል ሰራውኝ። እነዚህ አሁን ጌተር ኤንድ ሴተር ሜተድ ያስፈልገኛል። ለዛ ነው ፕራይቬት ያደረግኩት። ምን አደርጋለኝ? ራይት ክሊክ አደርግና ሶርስስ፣ እዚች ጋር ራይት ክሊክ አድርጌ ሶርስስ ከዛ በኋላ እዚች ጋ ጌተር ኤንድ ሴተር ሜተድ እዚች ጋ እያንዳንዱን መምረጥ እችላለሁ፣ ወይም አንድ ላይ መርጥና ጀነሬት እላለኝ። አሁን ጌተር ኤንድ ሴተር ሜተድ ተሰርቶልኛል። ይሄ ሜተድ ሬዲ ነው አሁን ዩዝድ ለመደረግ ይሄ ክላስ። አሁን ይህንን ኢምፖርት ማድረግ ይጠይቀኛል። ዩዘር የሚለውን ዝም ብዬ ሪተርን ለጊዜው ፎልስ ልበለው። ኢምፖርት ማድረግ አይጠበቅብኝም ምክንያቱም አንድ ቦታ ስለሆኑ። አሁን ዩዘርን እዚች ጋር ተቀብሏል። ዩዘርን ከተቀበለ በኋላ ወደ ዳታቤዝ እንዲያስገባ ነው የምፈልገው። ወደ ዳታቤዝ ጄዲቢሲ ኮኔክሽን ስንሰራ የመጀመሪያውን ስራ የምንሰራው ምንድን ነው? የማይስኩኤል ድራይቨሩን መንገር አለብን። ይህንንም ፎርኔ የምንልና የትኛውን ድራይቨር እንደምንጠቀም አሁን የምንጠቀመው ዳታቤዝ ማይስኩኤል ስለሆነ ኮም ዶት ማይስኩኤል ዶት ጄዲቢሲ ዶት ካፒታል ዲ ድራይቨር የሚል እሰራለኝ። አሁን ድራይቨሬን ነግሬዋለኝ። ይህን ካደረግኩኝ በኋላ ቀጣዩ ምንድን ነው የሚሆነው? ኮኔክሽን ነው የምሰራው። ግን እዚች ጋር ኤረር ይሰጠኛል። ኤረሩ ምንድን ነው? ይሄኛው ኤክሰፕሽን ሊወረውር ስለሚችል አይዘር ስሮ መልሰ መወርወር አለብህ ወደ ሌላኛው ይህንን ሜተድ ወደሚጠራው ወይም ደግሞ ትራይ ካች ውስጥ መክተት አለብን ነው የሚለው። ትራይ ካች ውስጥ ልክተተው። ስለዚህ ኢፍ ሰምቲንግ ሀፕን ካደረገ ካች ውስጥ እዚህ ውስጥ ይመጣል። ከመጣ እዚህኛው ምንድን ነው እያደረግኩ ያለሁት? ፕሪንት ስታክ ትሬስ ስላልኩት እዚች ጋ ይታያል። ኦኬ፣ አሁን ኮኔክሽን መፍጠር አለብኝ። ኮኔክሽን ለመፍጠር ምንድን ነው የማደርገው? ድራይቨር ማኔጀር አለ። ድራይቨር ማኔጀር የማይስኩኤል ክላስ ነው። እሱን ጌት ኮኔክሽን ብዬ ሶስት ነገሮች ፓስ ማድረግ አለብኝ። ባይ ዲፎልት አንድ ነው
የሚጠይቀኝ። ከዛ በኋላ ዩዘርኔም ኤንድ ፓስወርድ እሰጣለሁ። ነገር ግን እዚች ጋር ሶስቱንም ፓስ ማድረግ እችላለሁ። የመጀመሪያው ዩአርኤል፣ ከዛ በኋላ ዩዘርኔም ኤንድ ፓስወርድ፣ እነዚህን ሶስቱን ነገሮች። ለዛ ቀድሜ ዳታቤዝ ፈጥር ያለኝ ለዚህ የሚያገለግለኝ ዳታቤዝ ይህንን ጄስፒ ሜቨን ኤምቪሲ የሚባል ዳታቤዝ ፈጥር ያለኝ። ያው ይሄ ዳታቤዝ ነው። ከዳታቤዝ ጋር የተያያዘ ቪዲዮ ሰርቻለኝ፣ እንዴት አድርገን ዳታቤዝ ውስጥ ቴብል እንደዚሁም ዳታቤዝ መፍጠር እንደምንችል። ምንድን ነው የምናደርገው? እዚች ጋር ክሊክ አድርገን የዳታቤዝ ስማችን ነው የምንሰጠው። ከዛ በኋላ ያው ስላለኝ አልሰራው። ከዛ በኋላ እዛ ውስጥ ከገባሁኝ በኋላ ደግሞ ምንድን ነው የማደርገው? ኒው ቴብል፣ እዚች ጋር ቴብልስ የሚል አለ። እዛ መጥቼ ክሬት ቴብል ብዬ ቴብሉን እፈጥራለሁ። ለአሁን ዩዘር የሚባል ቴብል አለኝ። እዛ ቴብል ውስጥ ምን ምን አድርግ ያለኝ አሁን ይህንን ለማሳየት ራይት ክሊክ አልተር ቴብሉን ባሳይ፣ አይዲ ያለው አውቶ ኢንክሪመንት ነው፣ ኔም አለ፣ ሴክስ አለ፣ ፉድ ካንትሪ እና ሪማርክስ የሚባሉ እነዚህ ቫርካር ናቸው። ስትሪንግ መቀበል ይችላሉ። ይህንን ቴብል ኦልሬዲ ሰርቻለኝ እና ይህንን ነው መጠቀም የሚፈልገው። ስለዚህ ጄስፒ ኤምቪሲ የሚባል ቴብልን ነው የምጠቀመው። ስለዚህ ዩአርኤሉን ስሰጥ ምንድን የማደርገው ጄዲቢሲ ኮለን አደርግና ከዛ በኋላ ማይ ኤስኩኤል ከዛ በኋላ ኮለን አደርግና ፎርዋርድ ስላሽ ብዬ ይሄ ዳታቤዝ የሚገኝ የት ነው የሚለውን እሰጣለሁ። ሎካል ሆስት እዚሁ ኮምፒውተር ላይ ነው እያልኩት ነው። ከዛ በኋላ ስሙን እሰጣለሁ። ጄ ኤስ ፒ ኤም ቪ ሲ ነው ያልኩት። ይሄንን ነው እንግዲህ እንደ ኮኔክሽን መጠቀም ያለበት። ጄዲቢሲ፣ ማይስኩዌል፣ ሎካል ሆስት፣ ስፔሊንግ መሳሳት የለብኝም። ሎካል ሆስት ጄስፒ ኤምቪሲ የሚባል ሰጥቻለሁ። ዩዘር ይፈልጋል። እዚች ጋር በየትኛው ዩዘር ልግባ? ሩት የሚባል ዩዘር አለኝ። እንደዚሁም ደግሞ ሩት የሚባል ሩት የሚባል ፓስወርድ አለኝ። ይህንን የተጠቀምኩት ያንን አድርግልኝ ይላለው። እዚች ጋር ኤረር ያሳየኛል። ያም ምንድን ነው? ኤክሰፕሽን ሀብን ሊያደርግ ስለሚችል ሀንድል ማድረግ አለብኝ እያለ ነው። ይህንን እመርጣለኝ። ኦልሬዲ ያለው ካች ላይ ሌላ ካች እንዲጨምርልኝ፣ ምክንያቱም ሌላ ትራይ ካች ከምሰራ ያለው ትራይ ካች ውስጥ እንዲጨምር እና ይሄኛው ኤክሰፕሽን ሀብን ካደረገ አሁን የተጨመረው ላይ እዚች ጋር ነው የሚመጣው። እዚህም የሚያደርገው ምንድን ነው? ልክ እዚኛው ላይ እንደሚያደርገው ኤክሰፕሽኑን ወደዚህ ነው የሚያሳየኝ። ስለዚህ አሁን ምን አደረግኩኝ? ኮኔክሽን ተፈጥሯል። ያንን ኮኔክሽን መጠቀም ስላለብኝ እዚች ጋር ምን ማለት አለብኝ? ኮኔክሽን። ስለዚህ የሚመጣውን ቫሊዩ እዚህ ላይ ነው የምቀበለው። ይሄኛው ኢምፖርት ማድረግ አለብኝ። የማይስኬሉን እቀበላለኝ፣ የዚህን ማለት ነው። የማይስኬልን ተቀበልኩ። ስለዚህ ኮኔክሽኑ ከተፈጠረ በኋላ ምንድን ነው የሚሆነው? ኮኔክሽን የሚለው ላይ ይቀመጣል። ስለዚህ አሁን ኮኔክሽን አለኝ ብዬ ላስብ። ከዛ በኋላ ምንድን ነው የማደርገው? የሴቭ ማድረጊያ ኤስኩኤል ስቴትመንት ነው የምሰራው። ስትሪንግ ኤስኩኤል ልበለው እና እዛ ላይ ምንድን ነው የማደርገው? የኤስኩኤል ስቴትመንቴን እሰጣለኝ። ካፒታል ኢንሰርት ከስሞል ሌተርም ቢሆን ይቀበላል፣ ግን ዳታቤዝ ስለሆነ ስታንዳርዱን ጠብቄ ነው። ዩዘር የሚባል ቴብል አለን። እዛ ውስጥ ክተትልኝ እያልኩት ነው። ኔምን ክተትልኝ፣ ከዛ በኋላ ሴክስን ክተትልኝ፣ ፉድስን ክተትልኝ፣ ከዛ በኋላ ደግሞ ካውንትሪ፣ ከዛ በኋላ ደግሞ ሪማርክስ። እነዚህ ነገሮች በጠቅላላ እዚህ ያሉኝ ኮለመኖች ናቸው። እዚች ጋ ያሉኝ አይዲ፣ ኔም፣ ሴክስ፣ ፉድስ፣ ካንትሪ እና ሪማርክስ የሚሉ ናቸው። ለጊዜው ይህንን ቴብል ባዶ ላድርገው። ከዚህ በፊት የሞከርኩበት ነው። ክሊር ላድርገው። ዲሊት ሮውስ አልኩኝ። አፕላይ። ኦኬ፣ ዲሊትድ ሆነዋል። አሁን ይህንን ረን ባደርገው ራይት አልጠፋም። ኦኬ፣ ከነገና ኦኬ፣ ብዙ ነበሩ ያላጠፋቸው አሉ። ራይት ክሊክ፣ ዲሊትስ፣ አፕላይ፣ ክሎዝ። አሁን ረን ላድርገው።
አረም በማደርግበት ሰዓት እዚህ ውስጥ ምንም ነገር የለም እና እነዚህን ኮለመኖች ነው እየነገርኩት ያሉት። እነዚህ ኮለመኖች ውስጥ ዳታ ክተትልኝ ያልኩት ከዛ በኋላ ምን እለዋለሁ values ብዬ ቫሊዎችን ነው የምሰጠው። SQL insert statement የሚሰራው እንደዛ ነው። ይህንን ወደታች ላወርደው በዚህና በዚህ መካከል በቫሊዩስ እና በዚህኛው ብራኬት ማል ስፔስ መኖር አለበት። ካልሆነ SQL grammar exception happen ያደርጋል። እዚች ጋር ምንድነው ማድረገው? ጥያቄ ምልክት ኮማ ጥያቄ ምልክት ኮማ ጥያቄ ምልክት ኮማ ጥያቄ ምልክት ኮማ ስንት አደረኩ? 1 2 3 4 5ኛው አምስት ጥያቄ ምልክቶች አድርጌያለሁ። አሁን ምንድነው ይሄ SQL statement? የነዚህን ቫልዩዎች ዳይናሚካሊ መክተት ስለፈለኩኝ ነው። አሁን እዚ አምስት ቫልዩን ኤክስፔክት ያደርጋል ከኔ። ከዛ በኋላ እዚች ጋር ምንድነው ማድረገው? connection እና prepared statement ምንድነው? እነዚህን ቫልዩዎች ፓስ ለማድረግ ስለሚረዳኝ ነው። prepared statement የሚለውን እጠቀማለሁ። statement አሁን ይሄ SQL expect ያደርጋል። SQL ላችንን ኦሬዲ ስለሰራ አውቶማቲካሊ ሰጠውት። ይሄኛው SQL string value እዚች ጋር መጥቶ ይገባል። ከዛ በኋላ ይሄ prepared statement ነው የሚሰጠኝ። ምን ላይ አስቀምጣለሁ? prepared statement የሚባል prepared የሚባል ያለኝ። አሁን ይሄኛው prepared statement የሚለው በስተከከል ከጻፍኩት ስፔሊንግ ካልተሳሳት ክሊክ በማደርግበት ሰዓት እንደዛ የሚባል ክላስ ስላለ ኢምፖርት ላድርግልኝ ወይ ይለኛል። yes ስላለኝ ስፔሊንግ መሳሳት የለብንም። exactly እዚህ ጋር ነው እንደጻፍኩት ነው የምንጽፈው። ስለዚህ ምን ይሆናል? በዚህ SQL statement prepared statement ሰርቶልኛል። ይሄንን ኮፒ አድርጌያለሁ። ከዛው እዚህ ጋር ምንድነው ማድረገው? ፔስት አድርገና ቫልዩዎችን መስጠት ጀምራለሁ። ሴት ስትሪንግ የመጀመሪያው ኔም የሚባለው አንደኛው ቫልዩ ነው እና አንደኛው ቫልዩ ነው ስትሪንግ ነው እሱ ላይ ቫልዩ አስቀምጥልኝ ያልኩት ነው። አሁን ይሄንን ኬት ነው ማገኘው ቫልዩ ከተባለ እዚች ጋር ፓስ ያደረኩት ኦብጀክት ስላለ ዩዘር ዶት ጌት ኔም ከኦብጀክቱ ያገኘሁት ኔም እዛ ውስጥ ክተትልኝ ያልኩት ተመሳሳይ ስለሆነ ኮፒ ላድርጋቸው 2 3 4 5 ስለዚህ ሁለተኛው ላይ መግባት ያለበት ማን ነው? ሁለተኛ ሴክስ ነው። ስለዚህ እዚች ጋር መጣና ጌት ሴክስ የሚለውን ወስዳለሁ። ሶስተኛ ደግሞ እዚች ጋር ፉድስ ነው። ሶስተኛ ቫልዩ ፉድስ አልኩኝ ጌት ፉድስ ላለኝ። ግን እዚች ጋር ጌት ፉድስ የሚለው ስትሪንግ ኦኬ ያ ስትሪንግ ነው። ኦልሬዲ ሰራውም ስትሪንግ ነው ያደረኩት። ስለዚህ ስትሪንግ አርጋለኝ። አራተኛ ካንትሪ ነው ጌት ካንትሪ ጌት ካንትሪ አልኩ። ከዛ አምስተኛው ማን ነው የሚሆነው? የሪማርክስ ነው የሚሆነው ጌት ሪማርክስ አልኩኝ። ከአንድ እስከ አምስት እነዚህን ቫልዩዎች ሰጥቻለሁ። አሁን ፕሪፔርድ ስቴትመንቱ ኤክስኪዩት ለመሆን ሬዲ ነው። ስለዚህ ምንድነው የማደርገው? ፕሪፔርድ ስቴትመንት ዶት ኤክስኪዩት አፕዴት ነው። አሁን ኢንሰርት ስቴትመንትን እየሰራሁኝ ስለሆነ ኤክስኪዩት አፕዴት የሚል ኮል አደርጋለሁ። ያንን ጨረስኩኝ። ይሄ ቫልዩ ምን ይሰጠኛል? እዚች ጋር ማውዝ ኦቨር ባደርግበት ይነግረኛል። ሪተርን ታይፑ አይዘር 1 0 ካውንት ፎር SQL ይሄንን ኤክስኪዩት ለማድረግ መጀመሪያ ምን ያደርግልኛል? በዚህ አፕዴት አፌክትድ የሆኑትን ሮ ነው የሚነግረኝ። ኢንቲጀር ቫልዩ ወይም 0 አይዘር አሁን አንድ ቫልዩ ስለሆነ እያስገባን ያለ ነው አይዘር አንድን ይሰጠናል ወይንም ደግሞ ዜሮን ይሰጠናል። ዜሮን ሰጠን ማለት አልገባም ማለት ነው። ስለዚህ ኢንት ልበልና
rows بيجي زي شيء قال اسكمت وهم لك ما execute لبر هي value عندنا كان بلاي ليون يطلع عن successful كون زي شيء قام من مرة قال لبين return من النبل execute greater than zero من يال كتنو execute كان بلاي كهونة ترون ملس execute دعمو zero ወይም ደግሞ ከ0 በታች ከሆነ ምክንያቱም ይሄ statement false ስለሚሆን false መልስ ይያልኩት ነው አሁን ምን አደረኩኝ data የሚያስገባ ነገር ሰርቻለሁ ይሄኛው successfully or ያስገባል or ደግሞ ካላስገባም ደግሞ false ይመልስልኛል ይሄ አንድ method ነው ሌላ method ደግሞ የገቡትን ደግሞ መልሰን ለማውጣት ሌላ method እንስራ ይሄንን method ጨርሻለሁ ያ ሜተድ ምንድነው የሚያደርገው ፐብሊክ ፐብሊክ ሊስት ኦፍ ዩዘር ነው እንትን የሚሰጠን get poll ለባለው ይሄንን ሰራው ይሄንን ከሰራው በኋላ ይሄ ሊስት ኢምፖርት ማድረግ አለብኝ ኢምፖርት ጃቫ ዩቲል ውስጥ ያለውን ኢምፖርት አደረኩኝ get all የሚለው ሜተድ እዚች ጋር ሪተርን ነን ለበለው ለጊዜው የሚያደርገው ምንድነው ተመሳሳይ ነገር ነው የሚሰራው ተመሳሳይ ነገር ነው ከላይኛው የሚሰራው የሚለየውን ፓርት እንለያለን ለጊዜው ምን እናድርግ ኮፒ እናድርግ እስከዚህ ያለውን ኮፒ እናድርግ እነዚህ መስመሮች ተመሳሳይ ስለሆኑ እነዚህ ትራይ ካቾችን ፈልጎ ነው ሰራውንድ ዊዝ ትራይ ካች ውስጥ ከተትኩት ይሄንንም እንደዚሁ እዛው ትራይ ካች ውስጥ ልክተት ተመሳሳይ ትራይ ካች ውስጥ ልክተታቸው ኮምፕሌን ያደርጋሉ ሃንድል አልተደረግንም ብሎ ስለዚህ ለነሱ ደግሞ ሃንድል የሚያደርግ እዛው ሰራውንዲንግ ውስጥ ሰራውንድ የተደረገው ውስጥ ሌላ ክሎዝ ጨምርልኝ ያልኩት SQL exception close generally አሁን እዚች ጋር ይሄ class not found exception የሚሰጠው ይሄ መጀመሪያው ነው ይሄ class ካልተገኘ class not found ይሰጣል እና እሱን ያው print ያደረኩኝ ነው እነዚህ ሁለቱ ግን ሊሰጡ የሚችሉት ይሄና ይሄ SQL statementው ተከክል ካልሆነ SQL exception ነውና እነሱ በዚህ handle ተደርጓል ስለዚህ ይሄንን አስገባው ከዚህ በኋላ ምንድነው ማደርገው አሁን በፊት insert statement ነበር የምሰራው አሁን ግን select statement ስለሆነ እሱን ቀየራለሁ select all እና from ብዬ የtable እንትን ሰጣለሁ gsp mvc ይሄ የdatabase ስሜ ነው dot እና user የሚባል table ከዛ ውስጥ ሁሉን ነገር አውጣልኝ ነው ያልኩት prepared statement ሰርቶልኛል ከዛ በኋላ ምንድነው ማደርገው prepared statementን execute query ነው የሚለው ይሄ return value ስለሚኖረው execute query ነው return type ስለሚኖረው execute query ነው እዚች ጋር result set ስለሚኖረው result set value result set ላይ አስቀምጣለሁ result set አሁን ለጊዜው አያቀው ይሄንን import አደርጋለሁ result set እዚች ጋር spellingውን ተከክል መሆን አለበት እንዲያቀው አሁን result set አለን ምን ብለን ነው እናስበው ያስገባናቸውን value እዚች ጋር በselect statement ያመጣና result set ይሰጣናል አንድ ላይ ሊሆን ይችላል 2 3 10 ብዙ ሊሆን ይችላል ስለዚህ እሱን ሃንድል የምናደርገው በመንደነው while statement ነው የምንጠቀመው while ይሄ result set dot next እስከ ቀጠለ ጊዜ ድረስ ይሄንን ነገር ስራልኝ ይያልኩት ነው እቺ small w መሆን ያለባት ስለዚህ መስመሩስ ካላለቀ ጊዜ ድረስ ይሽከረከራል ይሄ ነገር ስለዚህ እዚች ጋር ምን ላድርግ አንድ user is equal to null ብዬ ልጀምር ይሄንን
እፈልጋለሁ። ሪዛልት ሴቱ ነል ነው፣ አይ ሚን ዩዘሩ እዚች ጋር ነል ነው። ከዛ በፊት ግን እዚች ጋር ምን ላደርግ፣ እነዚህ ሊስቱን የሚቀበልልኝ አንድ ቫሪየብል ልስር ድጋሚ ከምጽፍ ብዬ ነው። ዩዘርስ ኢዝ ኢኳል ቱ ኒው አሬ ሊስት ዩዘር ታይፕ። ይሄ ቫሊዩ አለኝ ዩዘርስ ኤስ አለው ሊስት ኦፍ ዩዘርን ነው የሚይዘው። እና እዚች ጋር ምንድን ነው የማደርገው? ዋይል ዩዘር ዋይል ሪዛልት ሴት ኔክስት ካለው ሮ ካገኘኝ መስመሮች ካገኘኝ ቴብል ላይ ምን አደርጋለሁ? የመጀመሪያው አዲስ ኦብጀክት ሰራለሁ። ከሰራውኝ በኋላ ምን አደርጋለሁ? ዩዘር ዶት ዶት ሴት እልና ሴት ኔምን አስቀምጣለሁ። እና አሁን ሪዛልት ሴቱ ላይ የትኛው ቫሊዩ ነው የያዘው ካልን ጌት የመጀመሪያው ስትሪንግ የመጀመሪያው ኮለመን ስለሆነ የእሱም ቫሊዩ እንደ ዩዘር ኔም አስቀምጥልኝ ያልኩት ዩዘር ዶት። ሁለተኛው ደግሞ ሴክስ ነው፣ ሴት ሴክስ። እዛ ላይ ደግሞ የማስቀምጠው ማንን ነው? ከሪዛልት ሴቱ ዶት ጌት ስትሪንግ ብዬ የሁለተኛውን ኮለመን እዛ ላይ አስቀምጥልኝ ያልኩት ዩዘር ዩዘር ዶት ሴት። ሶስተኛው ፉድስ የሚባለው የኦብጀክትን ቫሊዩ ኬት ነው የማመጣው? ከሪዛልት ሴቱ ጌት ስትሪንግ ብዬ ሶስተኛውን ቫሊዩ እንዲወስድልኝ ያደረግኩት ዩዘር ዶት ሴት። አራተኛው ቫሊዩ ደግሞ ካንትሪ ነው። ካንትሪ የእሱን ኬት ነው የማገኘው? ከሪዛልት ሴቱ ዶት ጌት ስትሪንግ ስትሪንግ ከዛ በኋላ የአራተኛው ቫሊዩ እንደዚሁም ደግሞ ዩዘር ሴት ሴት ሪማርክስ ሪዛልት ሴት ጌት ስትሪንግ ጌት ስትሪንግ የአምስተኛው ቫሊዩ። እዚች ጋር ግን አንድ ስህተት ሰርተናል። አይዲን እየተጠቀምን አይደለም። ዩዘር ዶት ሴት አይዲ ኦኬ፣ እስካሁን ስለሌለን ነው። እዚች ጋር አይዲን የምንቀበልበት የለም፣ ለዛ ነው። ግን ምን ማድረግ አለብን? እዚች ጋር ይሄኛው የሁለተኛው እስካሁን አይዲውን እንትን አላልኩም። አይዲው አንደኛው ኮለመን ላይ ስለሚመጣ ይሄኛው ሁለተኛ ይሆናል፣ ይሄ ሶስተኛ ይሆናል፣ ይሄ ደግሞ አራተኛውን ኮለመን፣ ይሄ ደግሞ አምስተኛውን ኮለመን፣ ይሄ ደግሞ ስድስተኛውን ኮለመን ይይዛል። እና እሱን ቬሪፋይ ለማድረግ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እና ስድስተኛ ነው የሚሆኑት። ኦኬ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ። እስካሁን አይዲን እየተጠቀምኩ አይደለም። ይህንን አደረግን። ይህንን ካደረግን በኋላ ምንድን ነው የምናደርገው? የዚህም ቫሊዩን ዩዘር ቢውልድ ካደረግን በኋላ አውቶማቲካሊ ወደሚቀጥለው መስመር ከመሄዳችን በፊት ዩዘርስ ዶት ሴት ኦር አድ አድ እንልና አሁን የሰራውን ዩዘር እዛ ውስጥ እንከታለን። ይሄ አሁን ወደ እንትኑ ይከታል። ከዛ በኋላ ምንድን ነው የሚያደርገው? ይሄ ዋይል ስቴትመንቱ ካለቀ በኋላ ዳታውን ቢውልድ ካደረግን በኋላ ሪተርን ዩዘርስ እንመልሳለን። ስለዚህ ዩዘርስ ይመለሳል። ምናልባት እዚህ ጋር ችግር ከተፈጠረ ሪተርን ነል ይመለሳል። ስለዚህ አሁን እነዚህ ሁለቱን ክላሶች ሰርቻለሁ። እነዚህ ሁለቱን ክላሶች ሁለቱን ሜተዶች ሰርቻለሁ፣ የሚያስገባና እንደዚሁም ደግሞ የሚያስወጣ ሰርቻለሁ። አሁን የማደርገው ምንድን ነው? ይህንን ቴስት ለማድረግ አንዱ መንገድ ምንድን ነው? ፎርም እንቀበላለን። ያንን ፎርም ዳታ ወደዚህ ማስገባት ነው። ከዛ በፊት ግን እዚች ጋር ቴስት ማድረግ እችላለሁ። ቴስት የማደርገው እንዴት ነው? እዚች ጋር ሜን ሜተድ ልስራ። ፐብሊክ ስታቲክ ቮይድ ሜን፣ ሜን የሚለውን እዚች ጋር ኮንትሮል ስፔስ አድርጌ ሜን ብዬ ጽፌ ኢንተር ካደረግኩ አውቶማቲካሊ እሱ ይሰራልኛል። ምን እናድርግ? የመጀመሪያ ዩዘር እንስራ። ዝች ጋር ዩዘር
test user ልበለው is equal to new user. ከዛ በኋላ ለዚህ test user ምን እንስተው set name ልበለው demo name ልበለው ከዛ በኋላ test user dot set እንበልና sex is equal to f list of email እንደዚሁም ደግሞ test user dot set foods እንበለውና ሽሮ የሚል መጨመር ሽሮ የሚል ጨመርኩኝ። ከዛ በኋላ test user set country USA ልበለው USA ከዛ በኋላ ደግሞ test user dot set ምን ቀረኝ ሪማርክስ አልኩኝ። እዚች ጋ it is good የሚል ሪማርክ ጨመርኩ። ኦብጀክቱን ከሰራውኝ በኋላ ማንን ኮል ማድረግ ይችላል? የሴቨን ሜተድ ሴቨን ሜተድ ኮል ለማድረግ የግድ ኦብጀክት መስራት አለብኝ። ምክንያቱም ይሄ ስታቲክ ስላልሆነ የግድ ኦብጀክት ያስፈልገኛል። ዲኤኦ ኢዝ ኢኳል ቱ ኒው ዲኤኦ አልኩኝ። ከዛ በኋላ ዲኤኦ ዶት ማንን መጥራት እችላለሁ? ሴቭ የሚለው ሜተድ መጥራት እችላለሁ። ዩዘሪን ፓስ አደርጋለሁ እዚች ጋ ነው ቴስት ዩዘር እዚች ጋ ያለኝ እሱን ሰጣለኝ። እዚች ጋ የሚሰጠኝ ቫልዩ ይኖራል። እዚች ጋ እንደምናየው ቡሊያን ነው። ስለዚህ እዚች ጋ ቡሊያን ልበልና ሴቭድ የሚለው አይዘር ትሩ ኦር ፎልስ ይመልስልኛል። እዚች ጋ ምን ማድረግ እችላለሁ? የሲሳውት ሲስተም አውት ኮንትሮል ስፔስ አድርግ ያመጣልኛል። ሴቭድ መሆኑ ኢዝ ሴቭድ ልበልና ሴቭድ የሚለውን ቫልዩ ላውጣው። ስለዚህ አሁን እዚች ጋ ሴቭድ ከሆነ ትሩ ያወጣልኛል፣ ካልሆነ ትሩ ፎልስ ያወጣል። ሌላው የሚቀጥለውን ደግሞ ሜተድ መጥራት ከፈለግኩኝ ምንድን ነው የማደርገው? ዲኤኦ ዶት ጌት ኦል የሚለው ሜተድ እጠራለሁ። ያው እሱ ሜተድ ደግሞ ሪተርን ታይፑ ሊስት ኦፍ ዩዘር ነው። ሊስት ኦፍ ዩዘር ነው ዩዘርስ ልበለው እዚ ኳል ቱ እዚህ ላይ ይመጣል። ያው የእሱን ቫሊዩ ለማውጣት ፎር ሉፕ መጠቀም እችላለሁ። ዩዘር ኤክስ ወይም ደግሞ ዩዘር ልበለው ከዩዘርስ እያወጣ በእያንዳንዱ አይትሬሽን አንዳንድ ዩዘር ስጠኝ ማለት ነው። ሲስ አውት ስማቸውን ላውጣ እዚች ጋ ኔም ብዬ ምን ማድረግ ይችላል? ዩዘር ዶት ጌት ኔም። አሁን የአንደኛው ከገባ ከዛ በኋላ እዚህ ውስጥ ምንድን ነው የሚያደርገው? አንድ ቫልዩ ይከታል። ሴቭድ ከሆነ ትሩ ኦር ፎልስ ይመልስልኛል። ከዛ በኋላ ደግሞ እንዳለ ያሉትን ያወጣና እዚች ጋ ረን ማድረግ ይችላል። አሁን ይህንን ረን አስ ብዬ አስ ጃቫ ነው የምለው፣ ምክንያቱም እንደ ጃቫ ክላስ ቮይድ ሜን ተጠቅሜ ስለሆነ ረን የምናደርገው ለጊዜው ነው እንጂ መሆን ያለበት ከፍሮንቲንድ ዳታ ተቀብለን ወደ ዳታ ቤዝ ውስጥ መክተት አለብን። ሪዛልቱንም ወደ ፍሮንቲንድ ነው መላክ ያለብን። ስለዚህ ረን አስ ብዬ ጃቫ አፕሊኬሽን አልኩት። እስኪ እንየው አሁን ምን ሆነ። ኢስ ሴቭድ ትሩ አለ። ከዛ በኋላ ዴሞ ኔም የሚል መጣ። አሁን ሁለተኛውን ለምሳሌ ያል ባስገባ ሰውየው ሁለተኛውን እሱን ሴቭ ላድርግና መልሼ ረን ላድርግ። አሁን ምን ሆነ? አይ መጀመሪያውንም ዴሞ ነው፣ የሁለተኛው ደግሞ ዴሞ ቱ ነው። ይህንን ደግሞ እዚች ጋር መጥቼ ቬሪፋይ ማድረግ እችላለሁ። ረን ላድርግ። ያው እንደምናየው ዴሞ ዋን ዴሞ ቱ ብሎ ገባ። ያው አይዲን ያልሰጠ ነው። ቴብሉ ሲሰራ አውቶ ኢንክሪመንት ስላደረግ ነው ራሱ አውቶማቲካሊ በፊት ካቆመበት ይቀጥላል። ስለዚህ ዳታው መግባት ችሏል። ያው እዚች ጋር መቁረጥ ስለፈለግኩኝ ነው ይህን ቱቶሪያል።
ከፍሮንቲንዱ ጋር አያይዤ ደግሞ በሚቀጥለው ቱቶሪያል እናያለን። ስለተከታተላችሁ አመሰግናለሁ።